ሲመጣ መጀመሪያ እዚህ ጋር ታይሳስ 12 2015 መከላከያ ነበር ወንድሜ ከባድ መሳሪያ ወይም ብሬን በሚባል መሳሪያ አምስት ጥይት ነው የመታው ልጅ ሆን እጅና እግር ነው እግሩ ከጥቂም ውጪ ሆኗል በስብሷል ለገር ከሾኒ ተነስተ ሲመጣ ወስደ እስራኤልን በጣም ወደሃለሁ ቀጥታ ወደዚህ ሲመጣ ዶክተሩ በጣም የቆያ ነው አይ ውሸት ነው አትሄድ ይሄ ልጅ ምድን ከሆነ እኔ 50 ሺህ ብር ቀጣለሁ አትሄድ ሰኞ ይቆረጣል ነው ተባለው ሰኞ ቶሎ ድረስ ባልኩትና ቀጥታ ይሁድ እዚህ መጣው አፖስትልን እዛ ጋር ቁጭ ብዬ ነበር ተነስ ብሎ አስነስቶኝ በእናንተ ቤት የሚታመም ሰው አለ ከዛ አዋልኩት እሺ ወንድሜ እግር አይቆረጥም ብላል አይቆረጥም ብዬ ጮኩት እስ በእኛ ቤት ሞት አይሆንም በርስ በእኛ ቤት ሞት አይሆንም አንተ እዚህ ጋር ሲጸልይም ሲሰበክም በሁሉም ልብ ተይዞ ነው የማየው በጣም አዘነ ነው የማየው ነጥል አሌክስ አለ አሁን ታሞ ያለው ወንድም አለ አዎ እዚህ ታጣ ሐኪም ቤት እግር ነው እግር ይቆረጣል እግር ይቆረጣል ይቆረጣል ነው ያ ዶክተሮች ከዛም በኋላ ይሄን ውሃ ወሰደና አጠጣ ብሎ ውሃ ሰጠኝ ይሄንን ውሃ ቶሎ ከዚህ ጉባኤ ወጣ ሄዳ ይሄ ውሃ አንተ ውሃ ነው ቃል አውጥቻለሁ አሁንኑ ሄድና በዚህ ውሃ ይገብ ይታጠብ ቃል አውጥቻለሁ ከነገ ወዲያ እዚህ እንገናኛለን ቻው ያንን ቶሎ ውሃን ልጁን አጠጣው ልጁን እግዚአብሔር ይመስገን ሰኞ ቀን ቀጠሮ የሚቆረጥ ቀጠሮ ነበር ዶክተሮች ገብቶ እስቲ እንየው የተወሰነ ጊዜ እንየው አለና ወጡ እና አሱን ብቻ አይደለም አንዱም ደግሞ እግሩ በስብሶ ነበር እንደሚቆረጥ ነው ሱም አዛ ያንንም ልጁን ውሃ ጠጣሁ የበሰበሰ እግሩ ኖርማል ሆኖ ዲኖ ወደ መገገሚያ ሄዷል ዛሬ ስናገር ቀላል ነው በሰዓቱ ዶክተር ያለ ይሄ ነው ምንም ነብይ ነው ብትል ጌታን ብትል ይሄ እግሩ ይቆረጣል አይደንም አለው ይድናል ምትል ከሆነ ይሄ ልጅ ከታለ 50 ሺህ ይቀጣል አለው በርግጥ ልጁ ያለው በሱ እጅ ነው ቢላ ያለው በሱ እጅ ነው እኔ ግን የማውቀው አንድ ነገር አለ ጌታ ብሎኛል እግሩ አይቆረጥም እስቲ ቀኝ ከፍ አድርገና እኔ የማመልከው አምላክ እንዲህ ነው ብለስት ከአምላክ እንዲህ ነው ያው በሲብል ወት ያለው ባለ አርጅክ በሽታ በጣም ተሰቃይቻለሁ በየወሩ ደሞስ ምውዝዶም ተጠቅም ያላቅም ለዚህ ለአርጅክ በሽታ መድኃኒት ገዛለሁ እና ከ50 ሺህ በላይ ይሆናል ያወጣሁን ብር እንጨት ይዤ በኪሱስ ይዘውራለሁ ያሳከከኛል ይበለኛል ደቂቃ ረፍት አጣሁ ቤተርሳን መጣሁ ምግብ ይበላሁ የተኛሁን ቦታ ሲሄድ ረፍት አጥቼ ተሰቃይቻለሁ ፊቴ እንደዚህ አንነበረም ሰውነቴ እንደዚህ አንነበረም በጣም ተጨንቄያለሁ ብዙ ሆስፒታል ሄጃለሁ ብዙ ህክምና ብዙ ወጪ አውጥቻለሁ መጨረሻ ተስፋ ቆርጫለሁ መጨረሻም ግስታውስ ሆስፒታል እስራኤል ለዛ ግስታውስ ሄጄ በነጻ ሀድኜ ኖርማል ሆኜ መጥቻለሁ ተፈውሻለሁ ለጌታ ከፍ ያለ ክብር እና ግስታውስ ራቁቴን ሰውነቴን ጀርባዬን አሳየሁ ዲን አሳየሁ በዘይት ጸልዩልኝ ከዛ ቀን ጀምሮ ማሳከክ የሚባል ነገር ፊቴ እንደዚህ አንነበረ ማለት ተሸፋፍኜ ነው የሚሄደው አላሳይም ብዙ ሰው ምክንያቱም ደሞሲን ተጠቅሜ መላቀም ያለውን ንብረቴን ካፍቴን ሽጬ መዳን ያኔ የሚቀባ መዳን ታለ እሱን ገዛhallው ትንሽ ረፍት አገኛል ከዛም በኋላ ካውለ ቀን በኋላ ያሳከከኛል ማለት በደቂቃ ረፍት የለም ዝም ብዬ ያሳከከኛል ግን ተሰቃይቼ በጣም መከራ በልቼ ግን ከዛም በኋላ ገስታውስ መጥቼ የዛሬ ዳንስ ወር አካባቢ ይሆናል ቀጥታ ገስታውስ ገባው ፖስትሪ ሰውነቴን በራቁት ቆሜ በዘይት ጸልዩኝ ከዛም በኋላ ፊቴ እንደዚህ አይደለም አሁን ሰላም ነኝ እግዚአብሔር ይመስገን ከዚህም በላይ ከፍ ያለ ክብር ጮህ ጥልልታ ሃሌሉያ እኔ ምን እንጨት በኪስ ነው ጀረም ዘው አልክ አሁን በእንጨት እጂ አያረከኝም በእጅ ሰውነቴን በእንጨት ነው የሚያሳክከኝ እንጨቴን በኪስ ይጀዳል እስቲ አሜን ማለት አረሰም ቅርብ ጊዜ ነውና አዎ በጉባኤ ፊት ላወራ ማይመች ነገር ልብስን አውልቅ ቢያይች ያለው ገስታውስ ኢየሱስ ጌታ ነው እስቲ አሜን ትፍሪ አልቻለም ማለቱ ነው ይዤ ነው የምዞረው ይሄ ከባድ ነገር ነው ሰውነቱ ቢታዩ ደግሞ ማመን ያቅጣቸዋል የሚያወራው ደግሞ እኔ ይገበኛል ተጸለለ ተፈወስክ ነጻሁን አፖስትል በጣም ወዳለሁ ሁለት ዓመት ከስድስት ወር ሲቃይ በአንድ ቀን በአምስት ደቂቃ በግስታውስ አራቂ ወጥቼ ነጻ ወጥቻለሁ ለጌታ ክብር ሁለት ዓመት ከ ስድስት ወር ሲቃይ እንደዛ ሆነ የቆየው አዎ
ማለት በሰው ፊት አልወጣም ተሻፈኝ ይይጥ ያለሁን ንብረቴን ሽጬ ደሞሰንም መዳንት እየገዘው የተሰቃየሁን በሽታ በግስታውስ ገብቼ በአምስት ደቂቃ አራግፌ ወጣሁ። ሃሌሉያ ጌታ መልካም ነው። እንዴት ካባን ሚስተር ካሎ ነው እንጂ እኔ ለበሽተኛ ሰው አምስት ያጸልይ አላቀም ወይ 20 ሰከንድ ወይ 30 ሰከንድ ወይ አንዴ ጋር መጸልየው ለበሽተኛ ሌላ ካባን የሆነ ኤሪዝን ጉዳይ ካለ ብቻ ነው አንዴ ቃሉ ደጋ መጸልየው። እሱ እንደሚያወራ ከሆነ በበሽታ የቆየው ጊዜ 2 አመት ከ6 ወር ገባው ጸለይክልኝ ተፈወስኩ። በጣም ዶሲዮ ኩይ አፖስትል እስራኤል ደንሳ ታሶን ዳሮገላ ቻይና ላይ ሐራቤ ኪ አጋጣላ ቤስ በጣም ዶሴስ ባለፈው ሾይቶ ገለሳን የካስ ኦሳ ከወሳስ ኦሳ አሽታ ገላታ አይኮ ሃሌሉያ። እና ሳተን አፖስትል እስራኤል ደንሲ እግዚአብሔር ኦሳ ገላታ አይኮ አይቀቆ ይሄን ቻንስ አቻንስ ታንካ ዲማኖ ደንዴ ኪ ተሸከ ዲማኖ ደንዴና ኦሳ ኑ ሲቀሪት ዮሾ አሽስ ኦሳ ገላታ ሃሌሉያ። እና ተጣላ ሰገደና እንደሽን ለኢትዮጵያ ህዝብ ወይ እኮ ነው ቢታንዲ አሳስ ኦባስ ተወሰይ ነው መቷ ወይ እኮ ነው ችግሪያ ታናንዳን መቶቲዲ ቸገረቲ የሆቀ መንገለሰን የክዲዲ አሳ መቷ ተወሰይ እሪዮግ ሾው ነው ወይ እኮ ዋሪያ ተወሰይ ሄጋላ አሺሲ ማለት እግዚአብሔር የኛ ነው መከራ የኛ እንደኔ ምሳቃዩ ብዙ ሰዎች ስላሉ እንደኔ በበሽታ ወይም እንደኔ የኔ ወንድም እንደኔ ወንድም ሚሰቃይ ወይ ተስፋ የቆረጠ ሰው እንዳይሞት እንዳይጠፋ ሐዋርያ ሆነ እስራኤል ለዚህ ጉዳይ ለኛ ብሎ ነው ከዛ ጣላት ያተረፈው ለጌታ ክብር። ስለዚህ ብዙ ጊዜ ጣላት ጥይት ማለት ብዙዎች መርዛማ ነው ጥይት ማለት ብረት ብቻ ሳይሆን መርዝ አለ ጥይቱስ ያ መርዝ በርበርግት የሚገል ነው። አሁን ሰሞኑ ማለት በዘንድሮ ብዙ ሰው ነው በኢትዮጵያ የሞተው ግን የጣላት ጥይት በዛ ሰዓት ቢመታ አንዱ ጥይት ራሱ መርዛማ ስለሆነ ሊገል ይችላል። እግዚአብሔር አላማ ስላለ ለኛ ብሎ ነው አዋሪያን ያተረፈው። ስለዚህ እግዚአብሔር ይመስገን። በጣም እንወዳለን። ተባረክ። እግዚአብሔር ይባርክ። ዘፈን ተባረክ። ተባረክ አለ። ታንክ ዩ።